ሰላም ሰላም ውድ ተመልካቾቼ እንኳን ወደ እናት ኢትዮጵያ የዩቲዩብ ቻናል በሰላም መጣችሁልኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ ማሳያችሁ እንዴት አድርጌ ጸጉሬን ከመታጠቢያ በፊት የምቀባው ነገር ነው ማሳያችሁ። ዛሬ እንግዲህ አምላ ነው ለጸጉሬ የምጠቀመው ማለት ነው። አምላ እንግዲህ ብዙዎቻችሁ ታውቁታላችሁ። ጸጉራችንን በጣም ነው የሚያሳምረው። ዛላው ያማረ ወፍራም ጠንካራ ጸጉር ነው የሚሰጠን። ጸጉራችንም ደግሞ በጣም ነው የሚያሳድገው። እኔም በጣም ነው የምወደው። አጠቃቀሙም እንግዲህ ከጀርባ ላይ እንደተጻፈው ጸጉራችን ላይ ከተቀባም በኋላ ከተወሰነ ደቂቃ ኦር ሰዓት በኋላ መታጠብ አለብን። ጸጉራችን ላይ መቆየት የለበትም ማለት ነው። ስለዚህ እኔም እንግዲህ በሚመቸኝ የጸጉር መቀቢያ እንደዚህ አይነት እቃ ካላችሁ እዛ ውስጥ ገልበጣችሁ በደንብ አድርጋችሁ የጸጉራችሁን ቆዳ መቀባት ነው ማለት ነው። እንግዲህ ጸጉሬን አበጥሬዋለሁ በደንብ አድርጌ። ከዛን እንግዲህ አምላውን በደንብ አድርጌ የጸጉሬን ቆዳ እቀባዋለሁ ማለት ነው። እንግዲህ ልክ አምላ እንግዲህ በጣም ቆንጆ ነው እና ልክ የቅባቱ ቃላ ያለችዋን ልጅ ጸጉር ነው የሚያስመስለው። በተለይ ደግሞ በጣም የጸጉራችሁን ወፍራም ነው የሚያደርገው ዛላውን ማለት ነው። በተለይ ለሚሳሳባችሁ ጸጉራችሁ ስስ ለሆነባችሁ ሰዎች በጣም ጠቃሚ ነው። እኔ ለውጥ አይቼበታለሁ። አሁን ጸጉሬ በጣም እየወፈረ ነው። መሀል መሀሉ ላይ በጣም ጠንካራ ነው፣ ወፍራም ሆኗል ዛላው ማለት ነው። እና ብትሞክሩት አሪፍ ነው፣ ለውጥ ታገኙበታላችሁ። ግን መታጠባችሁን እንዳትረሱ። በተለይ ቅባቶች፣ እንደዚህ አይነት ኦይሎች ጸጉራችን ላይ በሚቆዩ ሰዓት በጣም ለፎረፎር ነው የሚያጋልጡን። ጸጉራችን ያሳክከናል፣ ፎረፎር እንዲወጣብን ያደርጋሉ። እና በተቻለ መጠን መታጠብ ይኖርብናል ማለት ነው። እንግዲህ በደንብ አድርጌ የጸጉሬን ቆዳ ተቀብቻለሁኝ። ከዛም ደግሞ በደንብ አድርጌ ማሳጅ አደርገዋለሁ ማለት ነው። ጸጉር እንግዲህ ማሳጅ ማድረግ በጣም ጠቃሚ ነው። ኢቭን ለጸጉር እድገት ራሱ ጸጉርን ማሳጅ ማድረግ በጣም ይመከራል። እኔም እንግዲህ እልክ እንደምታዩት ጸጉሬን በደንብ አድርጌ ማሳጅ አደርገዋለሁ ማለት ነው። እንግዲህ ጸጉራችንን ከመታጠባችን በፊት ከቻለን የተለያዩ በቤት ውስጥ የሚዘጋጁ እንደ ሙዝ፣ አቮካዶ ያሉ ነገሮች፣ ቂቤ፣ ምንም የሚመቹን ነገሮች፣ በተፈጥሮ የምናገኛቸውን ነገሮች ሰርተን ብንቀባ ጥሩ ነው። አለበለዚያ ደግሞ የተለያዩ የምንወዳቸውን ኦይሎች በማደባለቅ እንደ ኮኮናት ኦይል፣ ኦሊቭ ኦይል፣ አቮካዶ ኦይል አድርገን ጸጉራችንን ተቀብተን ብንታጠብ በጣም ለጸጉራችን ጠቀሜታ አለው እና በደንብ ነው ለውጥ የምታዩበት፣ ባዶን ከመታጠብ ይልቅ ማለት ነው። ከዚያም በመቀጠል ደግሞ ሁለት ቦታ እከፍለው እና እኔ ጫፉንም እንደገና ሙሉ ጸጉሬንም በደንብ አድርጌ እቀባዋለሁ ማለት ነው። እንግዲህ በምታዩት መልኩ በደንብ አድርጌ እቀባለሁ። በተለይ ደግሞ ጸጉራችን የኛ የሀበሻ ጸጉር በጣም ቅባት ይፈልጋል። እንዳይደርቅብን ጫፉን ራሱ በደንብ አድርገን ቅባት መቀባት ይኖርብናል። እንደዛ ሲሆን ጸጉራችን አይደርቅም፣ ጫፉን ማያያዝብንም አሪፍ ነው የሚሆንልን።
ማስክ ነው ማለት ነው። ይሄም ለፊት ጥራት በጣም ቆንጆ ነው። ለፊት በጣም ለስላሳ የሆነ ፊት ይሰጠናል ማለት ነው። እንግዲህ የሚያስፈልገን እርድ፣ ማር እና የቀሲል ዱቄት ነው ማለት ነው። ያው እኔ ዛሬ ለፊት ስለማዘጋጅ ትንሽዬ ነው ዛሬ ቀሲል ማደርገው፣ ግማሽ ማንኪያ ያህል የቀሲል ዱቄት። ትንሽ ጨመርኩበት እኔ ያው ብቻ ለፊት የሚሆነ ነው ማዘጋጀው። ከዛም ደግሞ እርዴን አደርጋለሁኝ። ከዛን ደግሞ በመቀጠል ማሬን እጨምርና አዋህደዋለሁ ማለት ነው። በቃ አሰራሩ ይሄን ይመስላል። ከዛን ፊቴ ላይ በደንብ አድርጌ አደርጋለሁ ማለት ነው። እንግዲህ ልክ እንደዚህ ለፀጉራችንም የሆነ ነገር ስናደርግ በዛው ለፊታችንም የሆነ ነገር ብናደርግ በጣም ጥሩ ነው። በተፈጥሮ ነገር እንግዲህ መጠቀም ብዙ ጊዜ ጉዳት የለውም። ኬሚካል ያለው ነገር ግን ብዙ ነገር ሳይድ ኢፌክት አለው። ለፊታችን ላይስማማን ይችላል፣ አለርጂክ ሊያመጣብን ይችላል። የተፈጥሮ ነገሮች ግን ኢቭን አለርጂክ እንኳን ቢሆኑ ያን ያህል የከፋ ጉዳት አያመጡም ብዙ አብዛኛውን ጊዜ ና የተፈጥሮ ነገሮች ጠቃሚ ናቸው። እንደገናም ደግሞ አብዛኛው ነገሮችም ለፊት ምናምን ተብሎ የሚሰሩ ነገሮች በተፈጥሮ በቀላሉ ከምናገኛቸው ነገሮች ነው እና ኦሪጂናሉን እንደመጠቀም ነው። ስለዚህ እንደዛ ያለን እኔ ፊታችንን ፀጉራችንን ብንከባከብ እየመርጣለሁኝ። እንግዲህ በደንብ አድርጌ ፊቴንም ቅብት አድርገዋለሁ። እንግዲህ በዚህ መልኩ ፊቴንም በደንብ አድርጌ እቀባውና ከአንድ ሰዓት በኋላ በኖርማል ሳሙና ነው የምጠቀመው፣ ሻምፖ አልጠቀምም። ከዛም በኮንዲሽነር ነው የምታጠበው። በቃ ይህን ይመስላል። እንግዲህ ተመልካቾቼ ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም ሞክሩት ስለተከታተላችሁ